EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share wamadrek betsabunu enamsegnale Salam tena istellen ye EthioInfo Media takatatayoch indet allachu samaat arbenya samaatu Abune Petros mettasabya hawult sir yesat adega tenesso ndenebere Addis TV በፌስቡክ ገጻቸው ላይ አሁን ከጥቂት ደቂቃ በፊት አስነብበዋል ይህ ነገር እንግዲህ ዛሬ ሰኔ 12 2011 ዓመተ ምህረት አትክልት ተራ አካባቢ በሚገኘው የአቡነ ጴጥሮስ መታሰቢያ ሐውልት ስር ዛሬ ማለዳ ላይ የእሳት አደጋ ተከስቷል በእሳት አደጋው የታየው ጭስ መጠኑ እየጨመረ በመምጣቱ የአዲስ አበባ ከተማ አስተዳደር የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ባለሙያዎቹ ረፋድ ላይ 5 ሰዓት በቦታው ተገኝተው ተቆጣጥረውታል ማለዳ 2 ሰዓት ተኩል አካባቢ ከሐውልቱ የውስጥ ክፍል ስር በፍሳሽ ማስወገጃ ክፍተቱ በኩል መጠኑ ከፍተኛ የሆነ ጭስ ሲወጣ ማስተዋላቸውን የአካባቢው ነዋሪዎች ተናግረዋል እሳቱን ለመቆጣጠር የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን ባለሙያዎች ጭሱ በታየበት ክፍተት ውሃ በመታገዝ የወሰዱት በነበረው ርምጃ አጣጫውን ቀይሮ በሌብላ በኩል ከፍተኛ መጠን ያለው ጭስና የእሳት ነበልባል ተስተውሎም ነበር የተነሳው የእሳት አደጋ የመንስኤው ምንነት እስካሁን ባይታወቅም አደጋውን ግን ሙሉ ለሙሉ በቁጥጥር ስር ማዋል ተችሏል እንግዲህ ምስሉ ላይ እንደምትመለከቱት እና ሊያብራሩ እንደሞከሩትም እዚህ ላይ በስር በኩል ይሄ ውሃ ፍሳሽ በሚሄድበት ትቦ ውስጥ በኩል ነው እሳቱ እንዲህ የተፈጠረው እንደዚህ አይነት እሳት እንግዲህ ሆን ብሎ አንድ ሰው ወይ ግለሰብ ወይ ደሞ ግሩፕ ካላስነሳው በስተቀር ይሄ እሳት ቆሻሻ ውሃና ፍሳሽ በሚያልፍበት ትቦ እሳት በአጋጣሚ ሊነሳ አይችልም እንደዚህ አይነት ነገር የተቀነባበረ ነገር ነው የሚመስለው እና እንግዲህ እሳቱ በጣም ተያይዞ እንደነበርም ደሞ የሚያሳየው ምንድነው በመጀመሪያው በኩል ውሃስ ገብተው በትቦ በኩል ውሃስ ገብተው ሊያጠፉ ሲሞክሩ በሌላ አቅጣጫ ባለው ትቦ መልሶ ተፋፍሞ እሳቱና ጭሱ ሊወጣ እንደነበር ሰምቷል ይህ ነገር እንግዲህ ማለት ሆን ተብሎ የተደረገ አይነት ድርጊት ነው የሚመስለው እንዳልናችሁ ውሃ በሚያልፍበት ቦታ እሳት ሊነሳ አይችልም ሆን ብሎ ካልተደረገና ሆን ብሎ ካላስነሱት በስተቀር ማለት ነው ምን አይነት ሰዎች ይሄን ሊያረጉ ይችላሉ የሚለው ነገር ምንም ማለት ያው ራሳቸው ከተተል አድርገው እስኪያሳውቁን እንጠብቃለን ግን አንድ ፈገግ ያረገን እዛው ያገኘነው አዲስ ቲቪ Facebook ፔጃቸው ላይ ኮሜንት አድራጊ ምን ብሎ ጽፏል እርግጠኛ ነኝ ግብረ ሰዶማውያን ናቸው ምክንያቱም ባለፈው ታከለ ለግብረ ሰዶማውያን እንደ ምሳሌ አድርጎ አቡነ ጳውሎስን አቡነ ጴጥሮስን ለማለት ነው ያው አቡነ ጳውሎስን ጠቅሰው ነበር እናም እነሱ ናቸው ብሎ ያው ትንሽ ፈገግ የሚያደርግ ነገር አስቀምጧል ሆነም ቀረ ሁኔታው ከዚህ የባሰ ሊሆን ይችል ነበር እንግዲህ ወዲያው ተቆጣጥረውት እንደው ባያጠፉት ኖሮ ሐውልቱ ላይ ጉዳት ሊደርስ ይችል ነበር ዛካባቢም ያሉ ንብረቶች ላይ ሰው ላይ ጉዳት ሊደርስ ይችል ነበርና ወዲያው ፈጣን ምላሽ ማረጋቸው የሚያስደስት ነው እንደገና ደግሞ ያው ቦታውም ከከንቲባው ቢሮ ጀርባ መሆኑና እንደገና ባቅራቢያው ደግሞ በደቂቃዎች ልዩነት የእሳት አደጋ መከላከያ ቦታ እንዳለና ወዲያው መተው ሊያጠፉት መቻላቸው ያ ትልቅ ነገር ነው ግን የሚገርም ታሪክ ነው ማን ይሄን ሊያረግ ይችላል እንግዲህ ተከታትሎ ሲያወጡ ምን ዘግበው ይሆናል ግን ሰው ሆን ብሎ እንዳረገው ግን ይሄ ለጥርጥር የሚቀርብ ነገር አይመስለንም ሆን ተብሎ የተደረገ ጉዳይ መሆኑን ሆነም ቀረ ጉዳዩ በእሳቱ ጠፍቶ ምንም አይነት ጉዳት ሳይደረስ ማለፉ በጎዜና ይመስለናል በሌላ ዜና ደግሞ ከሰኔ 30 ዓመተ ምህረት ጀምሮ ከ18 ቀን በኋላ ማለት ነው በአዲስ አበባ ከተማ ውስጥ ምንም አይነት የሞተር ሳይክል እንቅስቃሴ እንዳይደረግ መከልከሉን ኢንጂነር ታከለ ኡማ ዛሬ ተናግረዋል ኢንጂነር ታከለ ኡማ በከተማዋ አጠቃላይ የጸጥታ ሁኔታና የክረምት የበጎ ፈቃድ ስራ ዙሪያ ዛሬ ለጋዜጠኞች በሰጡት መግለጫ ላይ ነው ይሄንን ያሉት የዓለም አቀፍ ተቋማት መቀመጫ የሀገራችን የፖለቲካ የኢኮኖሚና የማህበራዊ ማዕከል በሆነችው አዲስ አበባ
ከቅርብ ጊዜ ወዲህ በተደራጀ መልኩ በሞተር ሳይክል በመታገዝ የቅሚያና የዘርፊያ ድርጊቶች እየበረከቱ መምጣታቸውን ተናግረዋል። የከተማዋን ጸጥታ አስተማማኝ ለማድረግ የከተማ አስተዳደሩ ከፌደራል ፖሊስ ከአዲስ አበባ ፖሊስ እና ሌሎች የጸጥታ ተቋማት ጋር በመሆን ለአንድ ሳምንት በዚህ ዙሪያ ጥናት ሲያደርጉ መቆየታቸውንም ገልጸዋል። በዚህም ለሞተር ሳይክል ባለቤቶች ለ15 ቀን የሚቆይ የልምምድ ጊዜ እንዲሰጥና ከሰኔ 30 2011 ዓ.ም ምረት ጀምሮ በአዲስ አበባ ከተማ ውስጥ ከተፈቀደላቸው ውጪ ሞተር ሳይክሎች እንዳይንቀሳቀሱ ክልከላ ተደርጓል። በተጨማሪም በከተማዋ ያሉ የትራፊክ መጨናነቅን ለመቅረፍ በትራፊክ ፍሰቱ ላይ መስተጓጎል እየፈጠሩ ያሉ የጭነት መኪኖችም በቀን እንዳይንቀሳቀሱ እገዳ ተደርጓል። በዚህም ማንኛውም የጭነት መኪና ከማለዳ 12 ሰዓት እስከ ምሽት 2 ሰዓት ድረስ በአዲስ አበባ ከተማ ውስጥ እንዳይንቀሳቀስ ክልከላም ተደርጓል። ይህ እንግዲህ የኤምባሲ ሞተሮችንና የፖስታ ቤት ሞተሮችን አይወክልም። እንደገና እንግዲህ እንደ ጽሁፉ መረጃ መሰረት ምዝገባ ከተካሄደ በኋላ የሚደረግ ነገር እንደሆነ ነው የሚያሳየው። ምን ያህል ውጤታማ እንደሚሆን ማለት እንግዲህ በሌቦች ምክንያት የዕለት ተዕለት ኑሮውን በሞተር የሚገፋ ሰው ይሄንን ነገር እንዴት አድርጎ እንደሚያየው ሙሉ እገዳው ምን አይነት ጦስ ይዞ ሊመጣ እንደሚችል እንግዲህ የሚታይ ይሆናል። በእኛ እይታ ግን ማለት እንዴት ነው የሳምንት ጥናት ተደርጎ እንደዚህ አይነት ሙሉ ለሙሉ ሁሉንም አንድ ላይ አትንዱ ብሎ ማለት የተጋነነ ይመስላል። ሙሉን እንደው ማገዱ ተገቢ ነው ብለን አናስብም፣ ግን ጊዜያዊ ሊሆን ይችላልም ብለን እናስባለን። በዚያ ጊዜ ውስጥ ያው እውነተኛና ትክክለኛ ሞተርን ለመጓጓዣ የሚጠቀሙ ግለሰቦች ይሄንን ነገር ድምጻቸውን አሰምተው ትክክለኛ ሹፌሮች ወደ ትክክለኛ እንቅስቃሴያቸው የሚመለሱበት ሁኔታ ሊኖር ይችላል። ሆነም ቀረ 18 ቀን በኋላ ይህ ነገር ተግባራዊ ይሆናል የሚል ነገር አለ። ይሄንንም ዜና ልናካፍላችሁ ወደን ነው። በተረፈ ሌሎች ዜናዎች ሲኖሩ ደግሞ ተገኝተን እናካፍላችኋለን። ስላደምጣችሁና አመሰግናለን።